ወጣችሁ ቆይ ልጅ አልወለዳችሁ እንደሆነ ምን ልታረጉት ነው? ዶሮ ልታረቡበት ነው? ሰው ልጅ ቢኖረው እንኳን ልጅ ያሳድግበታል ይባላል። ነው ደስ የምትይው? የኔ ቆንጆ መቼ ነው ግን የምንገናኘው? በእናትሽ እንገናኝ። በቃ ለሁለት ቀን ለሶስት ቀን አረቢቷን ጓደኞች ጋር ልወጣ ነው ወይና እኔ ጋር ትመጪ? አይ በቃ እኔ ተመችተሽኛል። ቤተሰብሽን ብታስተዋውቅኝ ምን ይመስልሻል? መጀመሪያ ያንተን። ኧረ ምን ችግር አለው? አሁኑ ነው የብራዘርን ቁጥር የምሰጥሽ። ችግር የለውም ትተዋወቃለሽ። የምር እኔ በቃ አንቺን ማጣት አልፈልግም። ዘመሮችም ጠሉኝ እኔም ጠላዋቸው። ያታሰዋገኝ ይህ የምሰናቸው ያታገኝና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ አገሬ ልጆች እንዴት ናችሁ? ልጅ ሰላም ሰላም ነው ምርጦች፣ የራራራ ምርጦች። ዛሬ ይዤላችሁ የመጣሁት ዱቅ ብያለሁ። ትናንትና የአረብ ሀገር ወንድ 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 ብላችሁ እኮ ገደላችሁን። እንዲህ አልቀራም እኮ ለእንትን ብቻ ነው የሚፈልግሽ ለገንዘብ ብቻ ነው እያላችሁ እንደዚህ አድርጋችሁ ከመከራችሁና እንደዚህ አድርጋችሁ ካስተማራችሁ እንዴት ነው እኛን የሚያወራት ማመን የሚችሉት? እንደዛ ይመስላችኋል እንዴ? ስለዚህ ዛሬ ሶስት ነገሮችን ይዤላችሁ ዱቅ ብያለሁ። አንደኛው ለስሜትና ለጊዜያዊ የሚፈልግሽ ወንድ ምን አይነት ወንድ ነው? ሁለተኛው ለገንዘብ የሚፈልግሽ ወንድ ምን አይነት ወንድ ነው? ሶስተኛው እውነተኛ ፍቅር ምን አይነት ነው የሚለውን ይዤላችሁ ዱቅ ብያለሁ። እስከመጨረሻ ቪዲዮውን ተከታተሉኝ፣ ይጠቅማችኋል። የአረብ አገር ወንድ ምናምን ከማለት በኔ ሳይንስ ማለቴ በኔ ጥናት እንደኔ ወንድ በመሆኔ መጠን የማውቀውን አካፍላችኋለሁ። ይመቻችሁ፣ ቪዲዮውን ተከታተሉ። ሰምታችሁኛል? ዋው ወይ! ኦኬ፣ ነምበር 1 አንደኛው ቁጥር ለገንዘብ የሚፈልግሽ ምን አይነት ወንድ ነው የሚለው ነው። ስለዚህ ልደውል ነው አወራለሁ ማለት ነው፣ ምን አይነት ስታይል እንደምጠቀም። አሎ። አቤት። እንዴት ነሽ? ሰላም ነሽ? እኔ ቆንጆ አለው አለው። እንዴት ነሽ? እዚህ ሀገር ስንት አመት መቆየትሽ ነው? ማለቴ ስንት አመት ሰራሽ እዚህ ሀገር? 7 አመት? ዋው! እንዴ ይሄማ ከሆንሽማ አረቦቹን በቃ በልተሻቸዋል። ቁርጥምጥም አድርገሻል። አጥንታቸው ነው የቀረው። ኧረ መላላጥ። ስለዚህ በቃ ሀገር መኪና ምናምን አይታጣማ ሸቅለሻል ማለት ነው። ታዲያ ሀገር ምን አለሽ? ቤት ሰርቻለሁ ለቤተሰብ። አንቺ ቤት ሰርተሻል? ሌላ ነገር የለሽም? በቃ እናንተ ኢትዮጵያ ሰዎች በቃ ቤት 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 ነው አይደለም? ከዚህ ገብታችሁ ቆይ ልጅ አልወለዳችሁ እንደሆነ ምን ልታረጉት ነው? ዶሮ ልታረቡበት ነው? ሰው ልጅ ቢኖረው እንኳን ልጅ ያሳድግበታል ይባላል። ኧረ መላላጥ። በቃ ይመችሽ አራዳ ልጅ። እንደዚህ ይላል። ይሄ እንግዲህ መጀመሪያ ሲተዋወቀ ሳይሆን ከሁለት ቀን በኋላ ይጠይቅሻል። መጀመሪያ ቀን ትውውቅ አድርጎ ከሆነ መቼም በመጀመሪያ ቀን አላበደም፣ ምን እንዳለሽ አይጠይቅሽም። ይሄ ሲስተሙ ነው ማለት ነው። ምንም አያገባውም። ምንም ሰራሽ አያገባውም። ስለዚህ ወደ ሁለተኛው እንሄዳለን። ተከታተሉኝ ወይ ዳይቱር። ስለዚህ ሲስተም እንዴት ብሎ ነው የሚጠይቅሽ? ድፍረቱ ማለት ነው። የምሬ ነው የምልሽ። ስንት አመት ሰራሽ? ምን አለሽ? ሀገር ምን አለሽ ብሎ ግጥም አድርጎ ይጠይቅሻል። ከዛም አንቺ ደግሞ ሽምጥጥ አድርገሽ ሲጀመር ብሎክ አድርጊው እንደዚህ አይነት ወንድ። ኦኬ፣ አሁን ተስማምተናል። እሺ፣ ነምበር 2 ብያለሁ። አሁን ደግሞ የሁለተኛው ለስሜት የሚፈልግሽ ምን አይነት ነው የሚለው ነው። አቤት አቤት፣ ጉድ ቲያትር ነው የምሰራላችሁ ማለት ነው ዛሬ በጁማው ቀን። ኦኬ፣ አሁን ልደውል ነው። አሎ። አቤት የኔ ማር፣ እንዴት ነሽ? እንዲህ እኔ እኮ አንቺን በጣም ነው የምወድሽ የኔ ማር። በጣም እኮ ነው ግን የምታምሪው ታውቃለሽ። እንዲህ አንቺ ደግሞ ይህ ቀለድኩ አይደለም፣ ማመን አለማመን መብትሽ ነው። እኔ አንቺን በጣም ነው የምወድሽ።
ማለት እኔ ሌሎቹ ምንም አያምሩኝም። እኔ ሌሎቹ እንዳውም ያስጠሉኛል። በጣም ነው የሚያስጠሉኝ ሌሎቹ። አንቺ እኮ በናትሽ በጣም ነው የምታምሩ። ወይኔ አቤት ዳለሽ! መቼ ነው ግን የማገኝሽ? በእናትሽ እኔ አንዳንዴ የምመኘው በቃ ምን አለበት አንድ ቀን አንድ ሌሊት እንኳን አቅፈሽ ባደርኩኝ ነው የምልሽ። የምር በጣም ነው ደስ የምትይው የኔ ቆንጆ። መቼ ነው ግን የምንገናኘው? በእናትሽ እንገናኝ በቃ ለሁለት ቀን ለሶስት ቀን። አረቢቷን ጓደኞች ጋር ልወጣ ነው ወይና እኔ ጋር ትመጫለሽ፣ በዛም እንታያያለን በቃ። ከዛ በኋላ ሌላም ነገር በዛው ይታሰብበታል ማለት ነው። ግን መጀመሪያ በቃ ላገኝሽ ነው የምፈልገው። በእናትሽ እንቅልፍ አልወስድ ብሎኛ። እኔ ፎቶሽን ሳይ ወዳለሽ ሲመች እኔ እኮ ሰውነትሽ ሳይ በቃ ውሃ ነው የምሆነው፣ ፌንት ነው የምነቅለው። አቤት ከንፈርሽ! ዋይኔ ጉዴ! አቤት አቤት! የላይኛው ቤት አለ የምር እኔ አንቺ ልጅ ስራ መስራት ሁሉ አቅቶኛል። ብቻ መቼ እንደምትመጭልኝ እርግጠኛ አይደለሁም። በእናትሽ ስሞትልሽ በቃ የሆነ ነገር አድርግሽ፣ የሆነ ሲስተም ፈጥረሽ በቃ ላገኝሽ ነው የምፈልገው። እኔ ላገኝሽ ይሄ ነው ማለት ነው። ነምበር ቱ ይሄን ነው። ስለዚህ ይህን ቶሎተላል ነው የምላችሁ፣ ቱቱላ ነው። ስለዚህ እንደዚህ አይነቱ ብሎክ ላገኝሽ እፈልጋለሁ፣ አንቺን የምፈልገው ለዚህ ነው ካለሽ ያው ተበልተሻል። የሚፈልገው አንቺ ጋር አንድ ጊዜ ማግኘት ነው። አንቺን ካገኘ የልቡን ይሞላል፣ አበቃ ማለት ነው። አንቺም እሱን ካገኘሽ እሱ ሲይዝሻል፣ እሱም እንደዛው ሁል ቀን በዛው ባላችሁት መንገድ ትገናኛላችሁ እንጂ ወደ ትዳር ወደ ሌላ አትገቡም። በዚህ መካከል ራሱ እርግዝና ተፈጥሯል ብትዩ ትቀልዳለሽ እንዴ? አስወርጂ ወይ ደግሞ ቀቅለሽ ቢው ነው የሚልሽ ማለት ነው። ስለዚህ እንዲህ አይነቱን ብሎክ ማድረግ ያንቺ መብት ነው። ለስሜት የሚፈልግሽ በአቋራጩ ልንገርሽ፣ ውበትሽን በደንብ አድርጎ እንደ ሳሙና እያጠበ ያደንቅልሻል። በቃ ላገኝሽ እፈልጋለሁ ምናምን ነው የሚልሽ። ስለ ሰውነትሽ ነው የሚያወራው፣ ሰውነትሽን ማግኘት ስለሚፈልግ ገንዘብሽ አይደለም። የገንዘቡም ደግሞ ምን እንዳለሽ ላይ ነው ፎከስ የሚያደርገው። የስሜቱም ደግሞ ያንቺ ገላ ላይ ነው ፎከስ የሚያደርገው። ተግባባን ዋይ? እሺ ተመልሰናል። አሁን ደግሞ ነምበር ስሪ ነው፣ ክፍል ሶስት ሶስተኛው ምንና ምንድን ነው የሚለው ነው። ያንኛውን ጨርሰናል። ሶስተኛው ደግሞ እውነተኛው ምን አይነት ጅንጀና ነው። ተግባባን ዋ? እንጀምረው። አሉ ሰላም ነው ሲስተር? አለን አለን፣ ሰላም ነን። እንዴት ነሽ? አረ አንቺ ልጅ ምን ነው እየወደድኩሽ መጣሁኝ እኮ የምር። በቃ ጸባይሽ ሁሉ ነገር በጣም ደስ ይላል። ከማውቃቸው ሴቶች በቃ በጣም ደስ ትላለሽ። አይ በቃ እኔ ተመችተሽኛል። ቤተሰብሽን ብታስተዋውቅኝ ምን ይመስልሻል? መጀመሪያ ያንተን። ኧረ ምን ችግር አለው? አሁኑ ነው የብራዘርን ቁጥር የምሰጥሽ። ችግር የለውም ትተዋወቃለሽ። የምር እኔ በቃ አንቺን ማጣት አልፈልግም። አዎ ከአንቺ ጋር ወደፊት ብዙ ነገሮችን መስራት እፈልጋለሁ። ሰርቼ መለወጥ እፈልጋለሁ። ቢያንስ ከሀገር የወጣ ነው ሰርተን ልንለወጥ ነው። ከብቸኝነት ደግሞ ከአንድ አንበሳ ሁለት ኮሳሳ ብሏል እና ሁለት ኮሳሳ ሆነን ሰርተን እንለወጣለን፣ ፈጣሪ ካለው ማለት ነው። አይን ጅንጀና ምናምን አይመቸኝም። በቃ ትዳር ከሆነ ትዳር ነው። እኔን ማወቅ ከፈለግሽ ቤተሰቤን አስተዋውቅሻለሁ። ቤተሰብሽን አስተዋውቂኝ። አዎ እኔ ብቻ ለምን እንደወደድኩሽ አላውቅም። ተመቸሽን? እንደ ማንኛውም ሴቶች ብቻ ትንሽ ቀዝቀዝ ያልሽ፣ ለወንድ ልጅ ክብር ያለሽ፣ ሴትነትሽን የምታስከብሪ ትመስልኛለሽ። ጭቅጭቅ የለሽ፣ ምን የለሽ። በቃ ብቻ ለወንድ ልጅ ጥሩ አስተሳሰቦች አሉሽ። እኔ ሌላ ሴቶች ተገላልጠሽ ምናምን በቃ ብዙ ነገሮችን ብቻ አስታርጊ አላይሽም።
ስታወሪም በትግስት ታወራለሽ። በዚህ ነገሮችሽ የተነሳ በዚህ ጸባዮችሽ በቃ ልቤን ተቆጣጥረውታል። ነገ አስታውቃለሁ። ኦኬ ካላስ ችግር የለውም። እሺ እኔም የብራዘርን ቁጥር ኢሞ ላይ ልክልሻለሁ። እሺ እኔ ቆንጆ እኔም ወድሻለሁ። መልካም እንደዚህ ነው ማለት ነው። እኔ ጅንጀላ እንደዚህ ነው የማውቀው። ከምር የሚወድሽ ሰው ከሆነ በቃ ወድጄሻለሁ። የአንቺ ክብር ለወንድ ልጅ ያለሽ ክብር በጣም ጥሩ ልጅ ነሽ ምናምን ይልሻል ማለት ነው። ስለዚህ ቤተሰብ ነው የሚያስታውቅሽ እንጂ ነይና አግኝቼ ልወቅሽ ምንሽን ነው የሚያውቀው? እቃሽን ነው የሚያውቀው ወይስ ዳሌሽን ነው የሚመዝነው? ተገናኝታችሁ ንገርኝስ። ስለዚህ ምን እንዳለሽ ሳይሆን ወደፊት ምን አብራችሁ መለወጥ እንዳለባችሁ ነው እንጂ ያለፈ ነገር ምንም ነገር አይጠይቅሽም። ያለፈ ነገር ቤትም ስሪ ለምን ሂማራ ማትሰሪ? ያለፈ ነገር ላይ ምንም ጭንቅላቱን ማስገባት የለበትም። እንደዚህ አረጋችሁ የመጀመሪያ ጥያቄ ላይ ካወቃችሁ በቃ ለምን ደሞ አግብተሽም ማብረሽም አትኖርም እንዴ? ይሄን ቁንጁ ከዚህ በፊት ምን ሰርተሻል ምን ምን አለሽ ካለሽ ንካ በይው። ስለዚህ ያለፈ ነገር አትጠይቀይ በይው። ይሄን ቁንጁ ነው ኩፒታለኝ ነው ቁንጁ ዘሃደይ ብለሽ እሱን ስራ ታስፈታለሽ። ሚስቴ ስራ አላት ብሎ አንቺ ታተል ሙከይፍ ተወዝፎ ይበላል ማለት ነው። እንደዚህ እንዳታረጉ። ስለዚህ እንደዚህ አረጋችሁ ማወቅ መለየት ትችላላችሁ። ለስሜት የሚፈልግ ሰው አንደኛ ሰውነትሽ ላይ ነው ጥናቱ። በቪዲዮ ሲያይሽ ዋህ ይሆናል። ፎቶሽን ሲያይ በቃ ሰውነትሽን ነው የሚያደንቀው። አንቺ ማግኘት ስለሚፈልግ ነው። ደግሞ ታውቃላችሁ ወንድ የሚፈልገው ያሰባትን ነገር ስተሚያገኝ ብቻ ነው። ያችን ነገር ካገኘ በቃ የገንዘብ ደግሞ ምን እንዳለሽ በስንት ብር እንደምትሰሪ በቃ እንደዛ ነው የሚለው። ስንት ብር ትሰራለሽ? ስራሽ ቋሚ ነው ወይ? አገር ምን አለሽ ብሎ ነው የሚጠይቅሽ። የሚወድሽ ግን ቤተሰቡን አስተዋውቆ ምንነቱን ይነግርሻል ማለት ነው። የምትወጂው ከሆነ እውነት ጅንጀና ትተን ወደ ትዳር እንግባ ነው የሚለው። ስለዚህ ያለኝ ነገር ይሄ ነው። ጨርሻለሁ። ይመቻችሁ። መልካም ቪዲዮ እንደሚሆንላችሁ እርግጠኛ ነኝ። አዲስ ከሆናችሁ ላይክ፣ ሼር አድርጉ፣ ሰብስክራይብ አድርጉ።